በሳይበር ደህንነት የተሰሩ ጠንካራ ስራዎች ሀገሪቱ ላይ የተሰነዘሩ በርካታ ጥቃቶችን መመከት መቻሉ ተነገረ። ሁለተኛው የሳይበር ደህንነት ወር በኢትዮጵያ መጠናቀቁን አስመልክቶ የኢንፎርሜሽን መረብ ደህንነት ኤጀንሲ በሰጠው መግለጫ ሀገሪቱ በሶስት ትልልቅ ምክንያቶች ለሳይበር ጥቃት ተጋላጭ ሆና ነበር ብሏል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው የህዳሴ ግድብ ሀገራዊ ምርጫውና የህግ ማስከበሩ ለጥቃቱ መንስኤ ከሆኑት ዋና ዋናዎቹ ናቸው ብለዋል። ሳይበር ጥቃቱ ሊደርስ የነበረውን ከፍተኛ ኪሳራና ኢኮኖሚያዊ ጫናንም ማዳን ስለመቻሉ አስታውቀዋል። በጣም የከፋ ሊሆን የሚችለው ባለፈው መግቢያችን ላይ እንደገለጽነው የሳይበር ሆረስ ግሩፕ ብላክ ፒራሚድ ዎር የሚል ቫይረስ ፕሮዲውስ አድርገው 37000 ኮምፒውተሮችን ለይተው እርስ በርሳቸው በኔትወርክ ተያያዙ። ከተለያዩ ተቋማት የአምራች አገልግሎት ሰጪ የፋይናንስ ተቋማትን ሁሉ ጭምር ለይተው ጥቃት ሊያደርሱብን የነበረ እንደነበረ ገልጸናል። እሱ ቢደርስ ኖሮ ሊያስከትለው የሚችለው የኢኮኖሚ ጉዳት፣ የሳይኮሎጂ ጉዳት፣ የማህበራዊ ቀውስ በጣም በርካታ ይሆን ነበር ማለት ነው። እና አስቀድሞ መዘጋጀት፣ አስቀድሞ ማየት እና ሁኔታዎችን ተንትኖ መዘጋጀት እና አሁን ካለው ነባራ ሁኔታ አንድ ስቴፕ ወደፊት ሄዶ ቆሞ ራስን ማግኘት አስፈላጊ ነው ማለት ነው። በዚህ ምክንያት ነው ሀገርንና በርካታ ተቋማቶችን መታደግ የተቻለ። ከ2011 ወደ 2012 ከ2012 ወደ 2013 እንግዲህ 2014ን የምናየው ይሆናል። 150% በላይ ጨምሯል ማለት ነው፣ ከ2012 ወደ 2013 ማለት ነው። እና 2980 በላይ አደገኛ የጥቃት ሙከራዎች። እነዚህ እንግዲህ በብዙ ሺዎች በሚሊየንስም ሙከራዎች ሊካሄዱ ይችላሉ። ቢደርሱ ግን አደገኛ የሆኑና ዳሜጅ ከፍተኛ የሆነ ዳሜጅ ማድረስ የሚችሉትን ለይተን ነው ወደ 2980 ምናምን አካባቢ የሚሆኑ ጥቃቶች እንትን ያለው ማለት ነው።